اني ناتشي كذا بلاي نغير عند ناغر وي بيتي بنات لبسين وها يدفا باكي اني ناتشي كذا بلاي نغير ياورانا ديلي ها يزاري ني بركو نبش من دي نو اسف شو اسف بي بهال الموت اظن فلكي ون الموت بك كل فون ستانيون ستاين كل فون كل فون ستانيه مي اني ناتشي كذا بلاي سنت نغير نقلد يله توين بقى لبي ولا دكمين بقى تاوين بيتيني كو من ادركوش كو يناتش غدا يكون ممسلو انذي لبي دكمي ستي اهو دكمي ما قالوا مدوي من سبادر قاي يوطو نو قاي يم قاي ني يوطو لمن ما وطاصل اللي بينو منوش ها دراش السون من اي لاطاصا ها بيتي منوش ها بيتي عم طوات يا تناغرين بلاش نو ها ለምን ትናገረኛለህ ሲጀመር ደሞ ያንተ ተናገርሽ ሴት ልጅ እኮ ነኝ ቢያንስ እንኳን ትንሽ እንተናተ እና ትረ በቃ አንቺ እንደቀልም ይሆናል እንደቀልም ተጫውተንሽ እና ብለሽ እቃሽ ምናም ነው ሰብስብሽ ታወጫለሽ አው ይወጣው አውኔ ነይ ትንሽ አንተ በእናትህ ቀይና ትንከበካ ለቀቀቀይን እቃይን ልቀቀ ልቀቀ ነይ ግቢ አትቀልጅ ቤት እቃይን ልቀቀ እቃሽ ብርቅ አይደል መረዳይ ግቢ በማርያማችን አልገባም በቃ ቀይን ይወጣው ነው ልቀቀ ወዲን ነው እቃሽ ምታወጪ من هناك بقى كاين لكاك لكاك نغاتنا خاطر نغات ارا بقى انت نشك في بيتي سمي منو نشنو منو نشنو بقى كاين يوطاو نو بقى منو مالو نمتو تاجو منو نش بان بقى من ناغري فلكون تناغر خارلا من دي ني تناغركوش بيتي متاچن كون اسمش بدرن متاچانش سمي بيتي بتا اسمش متاچان متاچان اسمي بتال اندي نو مدري اسمش بد ها ቤቲ ትልቅ ልጅ ነሽ እንደ ትልቅ ሰው አስቢ ማርያም ረጋቢ እንዴ ኩላ አይደል ስሜታው ያጥ እስቲ ታው በቃ እኔ ናትን ቤቲ ለምን ስሜታው ረጋቢ እስቲ በቃ ሰውኑ ማይጣል የለም መጣላትና መታረቅ ያለው እኮ ነው አረ እባክህ መታረቅና መጣላት ያለው ነው ዞር በላውን በእናት ዞር በል በቃ አትመላለስ እኮ እኮሽ ايه ده ماي متعب انت انا كنت بقول
ምን ያረከ ነው? በሩን ዳቆለፈ። ስለዚህ በሩን ዳቆለፈ። ስለዚህ ናስ ነው ቁልፉን። አረም ስለዚህ ቁልፉን ስለዚህ بني حسابش موطات يلبشما موطات كفلش مجمرو موطات فلقالو هاتي اكو بقى مندنو نو موطات كفلش بني لم تسبيرش اكو بقى من تناكرك بيتي من تناكرك يتناكركون من اي لاستوس ها اهو نسو تناك انت انني كزبلاي نغرا نبابالي ها سمي كزبلاي نغرا نبابالي بقى انا هون دكمو يال بقى اتقطقين بقى من نغرا اتبلين بقى منم كون ما اسردح نغرا موطات ادلم عندي نغرا نغرش موطات مبتشنو بقى اكو ما فينا ايه الناس يابات يرسادله منين يابات ينات يرسادله سمعش موطات ادلم موطات يفلكش بالمبتش نو كن بني حسابك شرو اندلي علي انت اندزي عليك منام امبرش ادلم موطات يلبش شنو قالكني ما نو موطات انت اندزا سلالك ادلم منين انت كذا بلا يتمنش من غير تناغرك كو بقى تكونو بيتي قد تكوني قلدنو قد اندمت قدشين ان قلد قلدكو يني ونديت يسمعش انا اكو يالكني ناو دغ متايك متين قال من المنرش نغير يلني እቃ ስለዚህ ከሚያሰብሽ ድረስ በቃ አሁን እኮ ምንም እንትን የሚያስብ ወጪ መብትሽ ነው ቤቲ ግን ስትወጪ በእኔ አታሳብቢያ አንተን አትበኛ ቤቲ አንተማ አንተነ እኔ ምን አደረኩሽ ቤቲ በቃ ምን ነገር ይሄ እኔና አንቺ ከዛ በላይ ነገር አንናገርም ወይ ቤቲ በእናት ልብሴ ነው ሆይ ደፋው በቃ እኔና አንቺ ከዚህ በላይ ነገር ያወራን አይደል እንዴ ይዛሬ እንዴት ብርቅ ሆነብሽ አንደኛ ስለተፈጠረ የሚቀር ነገር የለም እቀይን አትሰባብር ስራት ይኖር ሲቀጥል ደግሞ በቃ ስለተናደድኩ ወይም ስለጮኩ ምንም የሚፈጠር ነገር የለም እቀብርክሽ ነው ለኒ አልቀውን አልጋውን አውጣልኝ አልጋይን አውጣልኝ በይ በዛ በጓሮር ብራስ ፍራውጪ ካምባላ ምንም ካምባላ ድም አይነሽን ማየት አልፈልግም የው የናቴ ቀን ስጠኝ ይችላል እኔ ካምቦላ አንቺ አይነሽን ማይታፈልኝ አይነሽ ዞርብ ያለሽ አይነሽ ዞርብ ያለሽ አሁን ምን ተያይበት እኮ ምንም ነገር የለም ሲጀምር አይነሽ ዞርብ ማይት ማለት ነው እኔ ማይትም ብትፈልግ ልታይኛ ትችልም በቃ ያለቀ ነገር ነው ስለዚህ አሁን አንተንም ብቻ አውጣልኝ ጭራሽ ደሙ ካንተም ብዙ ትቆጣለህ እንዴ ትንሽ እንኳን እንትን አይለህ እናቴን በጣም ትገርማለሽ ማርያም በጣም በቃ በህይወት ብዙ ሰው የሚገርም ሰው አይቻለሁ እንዳንቺ የሚገርም ሰው ግን አላየሁ በጣም ትገርም ያለሽ ህ በጣም ማለት ነው አውጣልኝ አሁን እኔ ያንቺ አልጋ ተሸካሚ አይደለሁ ያንቺ አልጋ ተሸካሚ አይደለሁ ሰሚ ምንድነው በዚህ የምትመላለሽው በጓሮ በር ይዘሽ ነው አትወጪ ማይመቸኝ መኪና ለመግባት አይመቸኝ ይሄን በር ዘጋው
አቃንቱን ብቻ አውጣልኝ ተቀበል በቃ በጓሮ በጥርገ ይዘሁት ምንም በጓሮ ምን ያዞረኛል እንደገና ይሄን ሁሉ አቃላ አውጣም ድጋሚ በቃ አሁን እንትኑን ብቻ አውጣልኝ ከፈለክ ዝጋው እንደፈለክ መሆን ይችላል እንዴ ነው የሚያረግሽ ቤት የሌለብ እንዴ ነው የሚለዋውጥ መለዋወጥ አይደለም እንዴት አርጌ ላስረዳ አይገባ እንዴ አረብይ በማርያም ተይደብራ እንደዚህ አትም እንደዚህ ምን እንደሚደብረው እስቲ ንገረኝ አይደለም ሌላ ነገር አላማካል ሌላ ነገር ቆን ሌላ ነገር ነው በይ ምንድነው ሌላ ነገር እሺ አሁን እነተን ያስቀይምሽ ነው እንድምትወጪው አረ አንተ ምን በውጣት አስቀይመኛለህ እንዴት አስቀይመኛለህ አንተ አሁን የጠዋት እንደዛ ስለቀለድን ይሄ ሁሉ ቀን ከመቀለደው እሱ በልጦብሽ ነው አዎ ለኔ አው በለጠብኝ አሁን ይሄ መጨቃጨቁን ተውና አለ ፍራሹን አውጣ እንትኑን አልጋውን አውጣልኝ አረኒ ቤት መውጣት ከፈለክ ነገርኩሽ እኮ እኔ ነገርኩሽ የፈለክሽበት ይጀኔ እኔ የፈለገ ነገር አደርጋለሁ አረኒ ቤት ራስህ ወስጄ አነጥፍልሻለሁ እኔ ቤት ሁሉ ነገር እኔ አነጥፍልሻለሁ ማርያምን አመሰግናለሁ እኔ ምንም ምስጋና አያስፈልግም እነ እኮ በቃ አልፈልግም አመሰግናለሁ አሁን እንትኑ ብቻ አውጣለሁ ለምንድን ነው ማውጣው ቤት ይተይ በእናትህ በቃ አትከራከረኝ በእናትህ አትከራከረኝ በቃ አረ ቤት በቃ በቃ ልጅሽ ይቅርታ የልብን ከተናገርክ በኋላ ይቅርታ ለአንተ ይቅርታ እንደዚህ ቀላል ነው አይደል ምን የሚቅርታ በቃ ልክ እንደዚህ ማለት ይሄ በቃ እግርሽን መውደቅ አለብን አረ በእናትህ አሁን እኔ ክርክር አልፈልግም እንትኑን ብቻ አውጣልኝ ነው በቃ እግርሽን መውደቅ አለብኝ እኔ እኔ አንቺ ከዛ በላይ ስንት ነገር እንቀልድ ይለ ተውኝ በቃ ልቤ ሁላ ደከመኝ በቃ ታወኝ ቢቲኒ እኮ ምን አደረኩሽ እኮ የናትሽ ገዳይ እኮ ነው የምመስለው እንደዚህ ልቤ ደከመኝ ስትይ አው ደከመኝ ካንተ ጋር አረ እግዚአብሔርን ይብላኝ ለሚያገባሽ በኢየሱስ ማር ይብላኝ ለሚያገባሽ ምን ማን ያገባ አድርገው ተመልካቾች ገብቶ እያለቀሰ ነው ወጣ በጣም ተናዷል ደንግጧል አልመጣ ሁላለኝ አሁን ውስጥ ገብቶ እያለቀሰ ነው ሰራውለት አሁን ቁጭ ጠይቂ ተቃጠቃል እሺ ና ቁጭ ጠይቂ ፍራንክ ነው ና ና ና ና ና ና አመቱ ምርጥ ፍራንክ መድኃኒዓለም መዝግብልኝ ማርያም የናቴ ክርስቶስ ዛሬ መዝግብልሻል ጀግና ነሽ ምንም አልተበቀም ጀራሽ ጀግና በጣም ጀግና በእውነት የቤት ዕቃ ይሁሉ ተሸክመሽ አውጥተሽ እኔን ፍራንክ ደርከው መቼም የመልስ ምትን አልችለው በእውነት ለዚህ የመልስ ምት አይካንት ጀግና ነሽ አይ
ማርያምን በቃ ማርያም ጀግና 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 አንደኛ በቃ ወንድ ነው አስገባን ያውጣቻለሁ አንተ አስገባን አንደኛ ይሁሉ ይሄ ፍራሽ ማን አጣብኝ ራሴ አሁን እሺ አስገባ በቃ እኔ አውጥቻለሁ አንተ አስገባ አይ ካልክ ግን በዚህ ሄዳለሁ ለኪ ቻ ቻ ለኪ ላውቀ ወይኔ ቢትልኝ ቢትልኝ ወይኔ ቢትልኝ ቢትልኝ ወይኔ ቢትልኝ ወይኔ ቢትልኝ ወይኔ ትንሽ እንኳን አልጠረጠርኩም በእውነት ሌላ ጊዜ ጠረጥራለሁ እኮ ትንሽም አልጠረጠርኩም እኮ ወይኔ ወይኔ ወይ ደግሞ ዘይቱም አልቀረሽ ኧረ የሚገርም ነው ኧረ የሚገርም ነው ካሜራው እኮ ካሜራው ማስ ይርጋ እንዳሰረችው ብታይ ዘይቱም አልቀረ ሻይ ተጠጣበሽ ሻይ ኧረ የሚገርም ይሰው ነው ለማንኛውም የሚገርም ፍራንክ ነው የሰራሁት ተወደዳችሁት ላይክ ማድረጋችሁን እንዳትረሱ አሜሪኮ ቴሌቪዥን ሽንኩርት ታይ ሌላ ፍራንክ ነው ምን ቀረ ምን ያህል ቀረሽ ነው ከበደኝ ሁሉ እኔ ደግሞ አንድ ግን ግራ የገባኝ ማለት እንዴት በጓሮ በራ ታወራ ለምን እንዲህ ተሸክማ ተሸክማ በዚህ ወጣች ያልኩ ግራ የገባኝ አንድ ሰው ነው አይ መኪናን በጣም በትገኝ መታለ ጀግና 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 ናቲን ጀግና ነኝ ጀግና ነኝ ናቲን ወይኔ ወይኔ